ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ ፓስታ ፎርኖ ነው የምሰራላችሁ። የቬጂቴብል በጣም አሪፍ ሲምፕል ምን እንዳሉኝ ምን እንደሚያስፈልገኝ የተደረደሩ ነገሮች አሉ እገልጻለሁ። እሺ እዚህ ጋር ያሉኝ ነገሮች እገልጻለሁ ምን እንዳለኝ። እዚህ ጋር ጥቁር ቅመም ጨው አለኝ። እዚህ ጋር የተቀቀለ ፓስታ ወይ መኮረኒ መጠቀም ትችላላችሁ። እዚህ ጋር ደግሞ ኦሪጋኖ እና ቺሊ ፓውደር የበርበሬ ዱቄት፣ እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ሽንኩርት፣ እዚህ ጋር የቲማቲም ነው የቆርቆሮ የተጠቀምኩትኝ እነዚህ ናቸው። ቀጣዩን ደግሞ አብረን እናያለን። እሺ ሌሎቹን ደግሞ አሳያችኋለሁ። እነዚህ ናቸው የምጠቀማቸው ቬጂቴብል ምን እንደሆኑ ነግራችኋለሁ። እናንተ የፈለጋችሁትን ቬጂቴብል መጠቀም ትችላላችሁ። እዚህ ጋር ፔፐር አለ፣ ትልልቁ ቃሪያ ከለር ያለው፣ እዚህ ጋር ሰለሪ ያለኝ፣ እዚህ ጋር ደግሞ ዝኩኒ ያለኝ፣ እዚህ ጋር እንጉዳይ ወይ መሽሩም አለኝ፣ እዚህ ጋር ኤግፕላንት አለኝ። እነዚህ ናቸው። ዘይት ያስፈልገናል። ጨው ወረዳ ያሳይቻችኋለሁ። ወደ አሰራሩ እንሄዳለን። እሺ መጥበሻ ወይም ድስት አላችሁ፣ ዘይት ጨምራላችሁ። ከዛ በኋላ በምን እንጀምራለን? ሽንኩርታችንን እንጨምራለን፣ ሰለሪ እንጨምራለን። እነዚህ ነው መጀመሪያ የምንጠብሰው። ነጭ ሽንኩርት እንጨምራለን፣ ለ3 ደቂቃ እንጠብሳለን ይሄንን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ የተጠበሰ እዚህ ጋር ደርሰናል። ምን እንጨምራለን? ኤግፕላንታችንን እንጨምራለን። ሁሉ ጊዜ መጀመሪያ አትክልት ስትሰሩ ጠንካራዎቹን መጀመሪያ ትጠብሳላችሁ። ከዛ ቶሎ የሚበስሉትን ጨምራላችሁ። ይሄንን ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ኤግፕላንታችን፣ ሰለሪያችን፣ ነጭ ሽንኩርቱ የተጠበሰ እዚህ ደርሷል። ምን እንጨምራለን? ቀሪውን ደግሞ እንጨምራለን። እንጉዳይ ወይም መሽሩም እንጨምራለን። ከዛ ዝኩኒ እንጨምራለን። ፔፐራችንን እንጨምራለን። ትልቅ ቃሪያ ከለር ያለው በጣም ያምራል። ከለርፉል ይሆንና ቆንጆ ይሰጣችኋል። ይሄንን ለ3 ለ4 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቬጂቴብላችንን በጣም አናበስለውም። ክራንቺ ጠንከር ማለት አለበት። ለምን? ገና ኦቨን ውስጥ ስለሚገባ በቃ እንደዚህ ሆኖ ይበቃዋል። ቀጣዩን አብረን እናያለን። እሺ ያው ቬጂቴብላችን እየተጠበሰ እዚህ ደርሷል። በጣም መጥበስ የለባችሁም። ገና ኦቨን ስለሚገባ ምን እንጨምራለን? ቲማቲማችንን እንጨምራለን። ከዛ ጨውና ፔፐር እንጨምራለን። ኦሪጋኖና ስፓይሲያችንን እንጨምራለን። በርበሬያችንን እንጨምራለን። ከዛ ይሄንን ለ6 ደቂቃ እሳታችንን ማከለኛ አድርገን እንጠብሳለን። እንደነገርኳችሁ ኦቨን ስለሚገባ በጣም አታበስሉትም። ቲማቲሙንና ቅመሙን ብቻ ለ6 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እኔ የኦቨን እቃዬን አዘጋጅቻለሁ። እናንተ መጀመሪያ ሁሉ ጊዜ ማዘጋጀት አለባችሁ። ፓስታችሁ እዚህ ውስጥ መግባት አለበት። ፓስታዬ ሶሱ አብሮ ይሄዳል መጠኑ የሚለውን ማየት አለባችሁ። ሌላ ደግሞ ግላስ መጠቀም ወይም ደግሞ ሴራሚክ መሆን አለበት ወይም ደግሞ ብረት መሆን አለበት። ኦቨን ውስጥ የሚጨመር እቃ ስትሰሩ ማለት ነው። ካለበለዚያ ጥሩ አይሆንም። የኦቨን እቃ ሁሉ ጊዜ ስትጠቀሙ ሜተር መሆን አለበት ወይም ደግሞ ሴራሚክ ወይም ደግሞ ግላስ መሆን አለበት። ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ቬጂቴብላችን በስሏል። እንደዚህ ሆኗል። ምን እንጨምራለን? ፓስታችንን የቀቀልነውን እዚህ ውስጥ እንደባለቅና መልሰን ወደ ኦቨኑ እቃ እንከታለን ማለት ነው። ይሄ እንደባልቀን መልሰን ይሄንን እቃ እንጠቀማለን። በደንብ አርጋችሁ ሚክስ አድርጉ። ከዛ ወደ ኦቨን ነው ማለት ነው የሚገባው። ቬጂቴብላችን ያው በደንብ ምርጥ ሆኗል። አሁን ይሄን በደንብ እንደባለቅና ወደ ኦቨኑ መልሰን እንከተዋለን። ኦቨን እቃ ውስጥ ከዛ ኦቨን ውስጥ እንከታለን። ከዛ ምርጥና አሪፍ ይመጣልናል። እሺ ይሄው ቬጂቴብል ደርሶ እዚህ ጋር አይታችኋል። ምን እንጨምራለን? ቺዝ እንጨምራለን። ሁለት አይነት ቺዝ አዘጋጅቻለሁ። ሞዘሬላ
ቺዝ ቶፕ አፕ እናደርጋለን። እንደዚህ እንጨምራለን። ዋው እንጨምራለን። ቼዳር ቺዝ እንጨምራለን። በደንብ አድርገን እናዳርሰዋለን። በቃ ምርጥና አሪፍ ነው የሚመጣልን። ያው የቬጂቴብል ፓስታ ፎርኖ ምርጥና አሪፍ ነው። ተወዱታላችሁ። ምን እንጨምራለን? ከዛ ቺሊ ፓውደር እንጨምራለን። የበርበሬ ዱቄት ትንሽ ነው የምናደርገው። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቬጂቴብላችን በስሎ ኦቨን እቃ ውስጥ ተጨምሮ ይሄው እንደዚህ በጣም አምሮ ቺሊ ተደርጎበት በጣም ምርጥ ሆኖ በቺዝ እንደዚህ አምሯል። አሁን ምንድነው የምናደርገው? ኦቨናችን ሁሉ ጊዜ መጋል አለበት። መጀመሪያ ይሄንን ከማዘጋጀታችሁ በፊት ኦቨናችሁን ታግላላችሁ። ከዛ በኋላ ይሄንን ለ12 ደቂቃ ወይ ለ8 ደቂቃ ማከለኛ ሼልፍ ላይ አድርጋችሁ ታስገባላችሁ። ከዛ በስሎ ብራውን ሆኖ ምርጥ ሆኖ ይወጣልናል። ኦቨናችሁ የቀዘቀዘ ውስጥ እንዳትከቱ በፍጹም። የጋለ ውስጥ ከከተታችሁ ምርጥና አሪፍ ይመጣላችኋል። ከ12 ደቂቃ በኋላ የኔን እናየዋለን ማለት ነው። እሺ ይኸውላችሁ ፓስታ ፎርኖ ቬጂቴብሉ እንደዚህ ደርሶ አምሯል። በጣም ምርጥ ሆኗል። ይሄው ብራውንና ጎልደን ሰጥቶናል። እንግዲህ እንዳሳያችሁ ከሰራችሁ ልክ እንደዚህና ምርጥ ይመጣላችኋል። የዛሬ ፓስታ ፎርኖ ቬጂቴብል ቪዲዮ ይሄን ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች ሁሉ ጊዜ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ይሄን ቪዲዮ ስሩና ተመገቡ። በጣም አሪፍ ነው። በሌላ ቪዲዮ እስከምንገናኝ ቻው።